ሰላም ውድ አቢሲኒያ ዩቱብ ቻናላችን ቤተሰቦች እንዴት ናችሁ? አሸኒን ከአቢሲኒያ ዩቱብ ቻናል ዛሬ ለዩቱበሮች በካይን ማስተር በስልካችን እንዴት አድርገን ቪዲዮ ኤዲት ማድረግ እንደምንችል አሳያችኋለሁ። ለዩቱብ ቻናላችን አዳዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁን እንዳረሱ፣ እንዲሁም ይሄን ቪዲዮ ከወደዳችሁት ላይክ ማድረጋችሁን በዛው እንዳይረሳ። ጥያቄ፣ ሐሳብ፣ አስተያየት ካላችሁ በኮሜንቱ ስር አስቀምጡልኝ። በተቻለኝ አቅም ለመመለስ እሞክራለሁ። ቀጥታ ወደ ጉዳያችን እንግባ። መግቢያ ላይ እንደነገርኳችሁ አፕሊኬሽኑ ካይን ማስተር ይባላል። ይሄኛው ነው። በዚህ ነው ኤዲት እንዴት እንደምናደርግ ማሳያችሁ። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። አፕሊኬሽኑን እንከፍተዋለን። ስንከፍተው በዚህ መልኩ ያመጣልናል። እዚች ጋር እቺኛዋን ክሊክ እናደርጋታለን። ከዛ እዚህ ጋር select the accept in ratio of the project ይለናል። ለፕሮጀክታችሁ ሬሽዮ ምረጡ የሚለው ያውኛ ለዩቲዩብ ቪዲዮ ስለሆነ የምንሰራው እዚህ ጋር 16:9 የሚለውን ክሊክ እናደርጋለን። ከዛ ቀጥታ ወደ ሚዲያ ብራውዘር ይወስደኛል። ባክግራውንድ እናስገባለታለን። ለምሳሌ ያክል እኔ አንድ ራሴ ብዛት መሰራበትን ባክግራውንድ አስገብቼ ላሳያችሁ። ከዛ እዚህ ጋር ካስገባው በኋላ እዚህ ጋር የራይት ምልክት አለች። አንዴ እሷን እነካታለሁ። ከዛ እንደምትመለከቱት በዚህ መልኩ ያስገባልኛል። እቺን አንዴ ያስገባናትን ባክግራውንድ አንዴ ክሊክ እናደርግና ከዚህ ከቪዲዮ እንትኑ ጋር እኩል እናደርጋለን። እቺን አንዴ ማለኛዋን ክሊክ እናደርጋትና እቺ የኢኳል ምልክት ያለችውን አንዴ ክሊክ እናደርጋታለን። ከዛ ራይት ምልክቷን አንዴ እነካታለን። ከዛ በዚህ መልኩ ፈለግነውን ኤዲት ማድረግ እንችላለን። ለምሳሌ ያክል ይሄን ባክግራውንድ በፈለጋችሁበት ደቂቃ አርግታችሁ መስራት ትችላላችሁ። አንዴ ክሊክ እናደርጋትና በፈለጋችሁበት ደቂቃ ያክል እዚህ ጋር እንደምታዩት ደቂቃ ያሳየኝ ነው። ስቤ ላሳያችሁ። መስራት በመፈልጉበት ደቂቃ ያደርጋችሁ ባክግራውንዱን ማስረዘም ትችላላችሁ እንደፈለጋችሁ። ከዛ እዚህ ጋር ስጨርሱ ራይት ምልክቷን አንዴ ክሊክ ታደርጋላችሁ። ለምሳሌ ሌላው ነገር ደግሞ ስክሪን ሪከርድ ያደረግነውን ቪዲዮ እንዴት አድርገን ሞባይል ፍሬም እንደምናስገባበት ደግሞ ላሳያችሁ። እዚህ ጋር ሌየር የምትላለች እሷን አንዴ ክሊክ እናደርጋታለን። ከዛ በኋላ ሚዲያ የሚል አለ። ሚዲያ የሚለውን አንዴ እንነካዋለን። ከዛ ያዘጋጃችሁለትን ሞባይል ፍሬም ታስገባላችሁ። ሞባይል ፍሬም ያለበት ፎልደር ውስጥ ትገቡና ሞባይል ፍሬም ታስገባላችሁ። ለምሳሌ እኔ ያዘጋጁትን ሞባይል ፍሬም አስገብቼ ላሳያችሁ። እዚህ ጋር አንድ ሞባይል ፍሬም መርጥለታለሁ። ከዛ በኋላ እዚህ ጋር የራይት ምልክቷን አንዴ ክሊክ አደርጋታለሁ። ከዛ ይሄንን አስፍቼ ላሳያችሁ። በዚህ መልኩ ካሰፋን በኋላ እዚህ ጋር ራይት ማድረግ እንችላለን። አሁን ደግሞ እንዴት አድርጌ ስክሪን ሪከርድ ያደረኩትን እዚህ ጋር ከሞባይል ፍሬሙ ጋር እኩል እንደማስገባ ላሳያችሁ። ድጋሚ እዚህ ጋር ላየር የምትለዋን አንዴ ክሊክ እናደርጋትና ሚዲያ የምትላለች። ከዛ ሚዲያ ውስጥ እንገባና ስክሪን ሪከርድ ያደረግነው ቪዲዮ እናስገባለን። ልክ በዚህ መልኩ ካስገባን በኋላ እዚህ ጋር ራይት እናደርጋታለን። ከዛ እኩል ከሞባይል ፍሬሙ ጋር እኩል ሳይዙን ጠብቀን ሰሌክት እናደርግና ራይት እናደርጋለን። ልክ እንደምትመለከቱት እዚህ ጋር ቪዲዮን አጫውቼ ላሳያችሁ። ይሄው እንደምትመለከቱት እዚህ ጋር ቆየ ሞባይል ፍሬሙ ከጠፋባችሁ ከስክሪን ሪከርዱ ጋር እኩል ማድረግ ትችላላችሁ። እዚህ ጋር አንዴ በቢጫ ምልክት ያለችውን ሞባይል ፍሬሙን ክሊክ እናደርጋትና ስበን ከስክሪን ሪከርዱ ጋር እኩል እናደርጋለን ደቂቃውን።
ባክግራውንዱ በነገራችን ላይ ሙሉ የቪዲዮን ደቂቃ የሚወስነው እሱ ነው ካረግን በኋላ እዚህ ጋር ሳይዞቹን ከጨመርን በኋላ በዚህ መልኩ ስክሪን ሪከርድ ያደርግነውና ሞባይል ፍሬም አንድ ላይ ማስገባት እንችላለን ማለት ነው ለምሳሌ ደግሞ ሌላኛው ነገር እዚህ ጋር ስክሪን ሪከርድ ያደርግነው አኒሜሽን እንዲጫወትልን ከፈለገን እዚህ ጋር ኢን አኒሜሽን የምትላለች መግቢያውን ለምሳሌ እዚህ ጋር ሰሌክት ሳይድ የሚል አለ ልክ በዚህ መልኩ እንደምትመለከቱት ሲገባ የሚያሳየን ነው እናንተ እዚህ ጋር ፈልጋችሁትን እየመረጣችሁ መፈላሰፍ ትችላላችሁ የሆነ ለማሳየት ያክል አንዱን መርጬ ላሳያችሁ ከጨረሳችሁ በኋላ እዚህ ጋር ራይት የምትለውን አንዴ ክሊክ እናደርጋለን ለምሳሌ አሁን ቪዲዮን ላጫውቼ ላሳያችሁ ልክ በዚህ መልኩ ይገባል ማለት ነው በድጋሚ ደግሞ ከፈልጋችሁ የሞባይል ፍሬሙን እሱንም ኢን አኒሜሽን የሚለውን ነክታችሁ ፈልጋችሁትን አድርጋችሁ ማስገባት ትችላላችሁ ለምሳሌ አንዱን አስገብቼ ላሳያችሁ እኔ ያው በዚህ መልኩ ፈልጋችሁትን መርጣችሁ ማስገባት ትችላላችሁ ያው እንደምትመለከቱት በዚህ መልኩ ይገባልናል ሌላኛው ደግሞ መቁረጥ ከፈልጋችሁ ለምሳሌ ይሄንን ስክሪን ሪከርድ ያደርግነው ቪዲዮ አንዴ ክሊክ እናደርገውና ከዚህ ወደዚህ ያለው መቁረጥ ከፈልጋችሁ በስተቀኝ ያለው በፈልጋችሁ በደቂቃ ላይ አድርጋችሁ ለምሳሌ እዚህ ጋር የመቀስ ምልክት አለች እሷን በመንካት ትሪም ቱ ራይት ቱ ፕላይ የምትለዋን ከነካችሁ ከቀኝ ወደ ቀኝ ያለውን ይቆርጥላችኋል እዚህ ጋር ደግሞ ትሪም ቱ ሌፍት የሚለውን ከነካችሁ ወደ ግራ ያለውን ይቆርጥላችኋል ማለት ነው ለምሳሌ ከዚህ ወደ ቀኝ ያለውን ቆርጬ ላሳያችሁ እቺኛዋን ትሪም ቱ የምትለዋን መሃል ላይ ያለችውን አንዴ ክሊክ ሳደርጋት ያው እንደምትመለከቱት በዚህ መልኩ ይቆርጥልኛል ማለት ነው ከዛስ ጨርሱ ራይት ማድረግ ትችላላችሁ በዚህ መልኩ የፈለጋችሁትን ቪዲዮ ኤዲት ማድረግ ትችላላችሁ ሌላኛው ቴክስት ደግሞ እንዴት እንደምናስገባ አላሳያችሁ እዚህ ጋር ላየር የምትላለች ከዛ ቴክስት የምትለዋን ክሊክ አድርጋችሁ የፈለጋችሁትን ቴክስት ማስገባት ትችላላችሁ ለምሳሌ እኔ አቢሲኒያ ቴክ ብዬ አስገብቼ ላሳያችሁ ከዛ ላስገባችሁ ቴክስት እዚህ ጋር የፈለጋችሁትን ከለር ማስገባት ትችላላችሁ እዚህ ጋር ከለር አለች በነጭ በኩል ያለች ነጭው ምልክት አንዴ ክሊክ እናደርጋትና ያው እንደምትመለከቱት የፈለጋችሁትን ከለር ማስገባት ትችላላችሁ ለምሳሌ ያክል እኔ በቀይ አድርጌ ላሳያችሁ ያው በዚህ መልኩ ሳይዙንም ማስተለቅ ከፈለጋችሁ ሳይዙን ጠለቅ ማድረግ ትችላላችሁ ማለት ነው ከዛ ሲጨርሱ እዚህ ጋር ራይት ታደርጋላችሁ ይሄንን የጻፍነው ቴክስት ልክ እንደቀደሙ አኒሜሽን ማድረግ ማስገቢያ ልክ ሲገባ አኒሜሽን እንዲጫወትልን ማድረግ ከፈለጋችሁ ቅድም እንዳሳያችሁ ይፈልጋችሁትን መፈላሰፍ ትችላላችሁ እዚህ ውስጥ እየገባችሁ ለምሳሌ እኔ ይሄንን ልምረጥና ራይት ልባለው እናንተ እዚህ ጋር ያሉትን ሴቲንጎች እንዳለ ገብታችሁ ቼክ ማድረግ ትችላላችሁ ሌላኛው ለምሳሌ አንድ ኢንትሮ እዚህ ጋር ከጎኑ አስገብቼ ላሳያችሁ እዚህ ጋር ሚዲያ ምትል አለች እሷን አንዴ ክሊክ እናደርጋታለን ከዛ በኋላ ያዘጋጀነውን ኢንትሮ ፎልደር ውስጥ እንገባና እናስገባለታለን ለምሳሌ እኔ ለማሳየት ያክል ያዘጋጀሁት ኢንትሮ አለ የራሴን ኢንትሮ አስገብቼ ላሳያችሁ ካስገባን በኋላ እዚህ ጋር ራይት እናደርጋታለን አሁን አጫውቼ ላሳያችሁ ይሄው እንደምትመለከቱት በዚህ መልኩ ማስገባት ትችላላችሁ ለምሳሌ እዚህ ጋር መግቢያው ጋር እኔ አቢሲኒያ ቴክ ብዬ ጽፌ ላሳያችሁ እዚህ ጋር ላየር የምትለዋን ተነኩና ቴክስት የምትላለች ቀደም እንደነገርኳችሁ
እንዲህ ካስገባችሁ በኋላ ከለር የፈለጋችሁትን ትመርጣላችሁ። አሁን ተመልከቱ። በዚህ መልኩ የፈለጋችሁትን ኤዲት ማድረግ ትችላላችሁ ማለት ነው። የቀረውን እናንተ ገብታችሁ ቼክ ማድረግ ትችላላችሁ። ሌላኛው ደግሞ ዘፈን ወይም የፈለጋችሁትን ሙዚክ እንዴት አድርጋችሁ እንደምታስገቡ ላሳያችሁ። እዚች ጋር ኦዲዮ ምትላለች እሷን አንዴ ክሊክ እናደርጋታለን። ከዛ በኋላ የፈለጋችሁትን ፎልደር ውስጥ ገቡና ያዘጋጁላችሁትን ዘፈን ማስገባት ትችላላችሁ። እኔ ለምሳሌ ያክል አንዱን አስገብቼ ላሳያችሁ። እንዲህ ከመረጣላችሁ በኋላ እዚች ጋር የፕላስ ምልክት አለች እሷን አንዴ ክሊክ ታደርጋላችሁ። ከዛ በኋላ ሲጨርሱ እዚች ጋር ራይት የምትለውን አንዴ ክሊክ እናደርጋለን። ከዛ በኋላ አሁን ያስገባነውን ቼክ አድርጌ ላሳያችሁ። እዚች ጋር በዚህ መልኩ የፈለጋችሁትን ቪዲዮ ኤዲት ማድረግ ትችላላችሁ። እናንተ የፈለጋችሁትን ገብታችሁ ቼክ ማድረግ ትችላላችሁ። የፈለጋችሁትን መፈላሰፍ ትችላላችሁ። ሌላኛው ነገር ምንድነው ቪዲዮን እየሰራችሁ የራሳችሁን ድምጽ ማስገባት ከፈለጋችሁ ቮይስ እዚች ጋር ሪከርድ የምትላለች እሷን አንዴ ክሊክ አድርጋችሁ ስታርት ማለት ብቻ ነው ከናንተ የሚጠበቀው እዚህ ጋር። ከዛ እናንተ የምታወሩትን ራሱ እዚህ ጋር ሪከርድ ያደርገ ነው። ለምሳሌ እኔ አሁን ለናንተ እየነገርኩ ያለሁትን እዚህ ጋር እንደምትመለከቱት ሪከርድ ያደርገ ነው። ሲጨርሱ እዚች ጋር ስቶፕ ትሉታላችሁ። ከዛ በኋላ በዚህ መልኩ እናንተ የፈለጋችሁትን ኤዲት ማድረግ ትችላላችሁ። ለምሳሌ እስካሁን የሰራነውን ላሳያችሁ። ይሄው እንደምትመለከቱት በዚህ መልኩ መስራት ትችላላችሁ። እዚች ጋር የፕላስ ምልክት አለች እሷ መግቢያ እሷን አንዴ ክሊክ ታደርጋላችሁ። ከዛ በኋላ በዚህ መልኩ ያመጣላችኋል። እናንተ የፈለጋችሁትን መርጣችሁ እዚህ ጋር መብራት ትችላላችሁ። ለምሳሌ እኔ አንዱ መርጬ ላሳያችሁ። ልክ ለምሳሌ ይሄንን ሳረግ ቪዲዮን ይዩት ልክ ሲያልቅ ያው እንደምትመለከቱት እዚህ ጋር በዚህ መልኩ እንትን ያደርግልናል ማለት ነው። ለምሳሌ አጫውቼ ላሳያችሁ። ያው በዚህ መልኩ የፈለጋችሁትን ቪዲዮ ኤዲት ማድረግ ትችላላችሁ ማለት ነው። ልክ ቪዲዮን ኤዲት አድርጋችሁ ከጨረሳችሁ በኋላ ሴቭ ለማድረግ እዚህ ጋር ያለችዋን የቀስት ምልክት አንዴ ክሊክ እናደርጋታለን። ከዛ እዚህ ጋር ኤክስፖርት የምትላለች እሷን የሰራነውን ፕሮጀክት ቪዲዮዎች ነው ወደ ጋላሪ ሴቭ የሚያደርግልን። ሲንጨርስ እዚህ ጋር ኤክስፖርት የምትለዋን ክሊክ እናደርጋታለን። ከዛ በዚህ መልኩ ኤክስፖርት ያደርግልናል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት። ቻው ቻው፣ ባይ ባይ።